ዛሬ እዚህ መድረክ ላይ ቆሜ በተሰጠችኝ የተወሰነች ደቂቃ ላወራ የምፈልገው ራስን ስለመገምገም የወደፊቱንም እንዴት እናቀል ጳግሜን ጭማሪዋን ወር እንዴት እንጠቀምባት ነው። ተመልከቱ አሁን የፊታችን በሚመጣው ማክሰኞና ባለፈው ማክሰኞ መካከለ ያለው ልዩነት ምንድነው? ሎጂካሊ ስታስቡት በቀን መካከለ ልዩነት አለ? ሎጂካሊ በቀን መካከለ ልዩነት የለም አይደለ? ግን ሳይኮሎጂካሊ አዲስ አመት የሚል ሐሳብን سنናስብ የአዲስ አመት መባቻው ነው የአዲስ አመት መስከረም አንድ ነው سنል ግን የሚሰማን የመንቃቃት ስሜት አለ የሚሰማን የተስፋ ስሜት አለ እኛ በተፈጠረ የሰው ልጅ ተስፈኛ ነው ስለመጪው ተስፋ ያደርጋል ይሄን የመንቃቃትና የተስፋ ስሜት እንድንጠቀምበት ስለሚያስፈልግ ነው አዲስ አመትን በጣም አትኩረን እናስበው እንጂ ቀን ልዩነት የለው ማቀድ ካለብን ማቀድ ያለብን ዛሬ ነው መጀመር ካለብን መጀመር ያለብን ዛሬ ነው ዛሬ ያልጀመረ ሰው ዛሬ ማቀድ ያልጀመረ ሰው ዛሬ መፈጸም ማከናወን ያልጀመረ ሰው እንደምን ማክሰኞ ይጀምራል ብላችሁ ታስባላችሁ አያችሁ ማክሰኞ ለይደር ማስቀመጥ ፕሮካስትኔት ማድረግ ቆይ ደርስበታለሁ ብሎ ማሰብ ከስኬታማነታችን ከምናስበው እንደርስበታለን እንሆነዋለን ብለን ከምናስበው ከፍታችን የሚያደናቅፈን ዋነኛው እንቅፋታችን ስለዚህ በሁለቱ ቀኖች መካከለ ያለው ልዩነት በባለፈው ማክሰኞ በሚመጣው ማክሰኞ መካከለ ያለው ልዩነት በደንብ መገንዘብና መረዳት ያስፈልጋል ምክንያቱም ዛሬ ቅዳሜ ነው ከነገ ወዲያ ሰኞ ከዛ ማክሰኞ ማክሰኞ ሲመጣ ለምንድን ነው ማክሰኞ ላይ የማስበውን አዲስ አመት መጣ 2016 ጀመር ነው ዘመን መባቻ ነው ከዚህ በኋላ በ2015 ያላከናወንኳቸውን እንዳከናውን በ2015 ያልጀመርኳቸውን እንድጀምር በ2015 እኔ ጋር ተጣብቀው ጥብቅ ብለው ሲያንገላቱኝ የነበሩኝን ልማዶቼን ደግሞ እንድተዋቸው እንዳራግፋቸው ለምን ፈለኩኝ ለምን ዛሬ ያደረኩትም ለምን ዛሬ አልጀመርኩትም ለምን ዛሬ መፈጸሙን አልጀመርኩትም ለምንድን ነው ማክሰኞ ነው የምጠብቀው 3 ቀን 4 ቀን ቀርቶት እንኳን 3 ቀን 4 ቀን ለምንድን ነው ጓጉቼ የምጠብቀው ይሄ ነው አይደል ማንገብጋቢ ጥያቄ ምክንያቱም ዛሬ አልጀመረ ሰው ዛሬ ማከናወኑን መፈጸሙን መተግበሩን መትጋቱን ዛሬ ያልጀመረ ሰው እንደምን ማክሰኞ ይጀምራል ብላችሁ አስባችሁ ጥያቄ ነው ዛሬ ንይዤ መጣሁት ራሳችሁን እንድትጠይቁ እንድትመረምሩበት ስለምፈልግ ማለት ነገር ግን እንዳልኳችሁ ሳይኮሎጂካሊ ደግሞ የሚሰማንን የመንቃቃትና የተስፈኝነት ስሜት እንድንጠቀምበት ከሆነ ጥሩ ነው ነገር ግን ተስፋ ብቻውን ምን ይሰራል መንቃቃት ብቻውን ምን ይሰራል ለዛ ይመስላችሁም እንዴ ይሆኑ አርቲስቶች እየተነሱ ከናንተ ይልቅ ቡና ያነቃናል የሚሉን መነቃቃት ብቻውን እኮ ዋጋ ስለሌለው ነው አዎ መነቃቃት ብቻውን ዋጋ የለውም መነቃቃት ብቻውን ሳይሆን በመነቃቃት የተጀመረው ነገር በዲሲፕሊን በራስ መር ታግዶ ማነው ታግዞ መቀጠል መቻል አለበት አያችሁ መስከረም አንድ ላይ ያላችሁን መነቃቃት መስከረም አንድ ላይ ያላችሁን መነሳሳት ተስፈኝነት በመጀመር በመቀጠል በመትጋት በመጽናት እንዲሁም ደግሞ በመጨረስ ልታረጋግጡት ይገባል አለበለዚያ መስከረም አንድ ዋጋ የለውም ምክንያቱም 2015 ልክ እንደዚህ ጳጉሜ ላይ ቆመን ነበር እዚህ መድረክ ላይ አብዛኞቻችሁ ነበራችሁ እዚህ መድረክ ላይ ከትላንታችን እንማር ዛሬን ፈጽም ስለነጋችን አትግተን እናስብ ብዬ ነበር ስንቶቻችን ከትላንቶቻችን ተማርን እሺ አልተማርንም አሁንስ ምን ያህሎቻችንን ከ2015 ለመማር ፍቃደኞች ሆኑ ከ2015 ስህተቶቻችን ከአምናው ስህተቶቻችን ውድቀቶቻችን ጥፋቶቻችን እንቅፋቶቻችን ከፍታና ዝቅታችን ምን ያህሎቻችንን ለመማር ዝግጁዎች ሆኑ ምክንያቱም ከበኋላ ካለፈው ካልተማርን እንዴት ለመጪው የተሻለ ማንነትን እንገነባለን ካለፈው መማር የቻለ ሰው ካለፈው ያለፈውን ስህተቱን ላለመድገም ለራሱ ቃል የገባ ሰው ያለፈ ስህተቱን መልሶ አይቶ መርምሮ ፈትሾ ገምግሞ የቱን ማስተካከል እንዳለበት የቱን ማረቅ እንዳለበት የቱን መቀየር እንዳለበት የተገነዘበና የተረዳ ሰው ነው ዛሬ ላይ ከትላንቱ የተለየ ነገር መፈጸም የሚችል አያችሁ ዛሬ ላይ የተለየ ነገር መፈጸም እስካልቻላችሁ ድረስ ትላንት ስታደርጉት የነበረው ስታከናውኑት የነበረው በትላንትና ህይወታችሁ ውስጥ የነበሩትን ደጋግማችሁ ያደረጋችኋቸው ትላንት የነበረውን ልማዳችሁን ዛሬም እሱኑ ያደረጋችሁት የተለየ ሪዛልትን የምትጠብቁ ከሆነ ምን ይባላል
عند النجار بتدقاقامي بتمساساي منجد ياكناونو يتلي ريزالت متبك مونينت كلنت على فسيلم انسانيتي اهو مندنو غنا على غنا شرقاچنن سلالقددن انسين ناتشو تبلن التفرجن انجي استي تملكتون ابزانيوچاچن مالدني من نقاب ساعات تمساساي نو من تغبرو قنو مولو من تغبرو تغبار تمساساي نو እምንውልበት አዋዋላችን ተመሳሳይ ነው እምንውላቸው ጓደኞቻችን ተመሳሳይ ናቸው እምናስበው ሐሳብ ተመሳሳይ ነው እምንፈልገው ግን የተለየ ነው ይሆናል እንዴ አያችሁ ዚህንን የጳግሚዋን የጭማሪዋን ወር እኔ እንደውም አምናም ብያለሁኝ ካስታወሳችሁ ዚህ የነበራችሁ እቺ የጭማሪ እንደው ወርም እንዳንላት ያነሰች ደሞ ወርም ይሆነች እግዚአብሔር የሰጠን እቺን ቀን የሚመስለኝኛ እኔ መለስ ብለን ያምናውን እንድንገመግም ቆም ብለን ደግሞ የመጪውን የከርሞውን ደግሞ እንድናልመው ይመስለኛል ፈረንጆቹችን አልታደሉ እኛ ታደለናል በአመቱ መጨረሻ ላይ ቆም ብለን ግለግምገማ ማድረግ እንድንችል እቅዶቻችንን ማቀድ እንድንችል አምስትም ስድስትም አራትም አራት ይሆናል ዲባ አምስት ሰባት ግን ይሆናል መስላ ሆና የምትሰጥ ቀናለች አሁን ዛሬ ስንት ነን ጳጉሜ ስንት ነን ምን እያደረግንበት ነው? እ? ከነሐሴ 4 ከመስከረም 4 ከጥቅምት 4 ከጥር 4 የተለየ ጳጉሜ 4 ነው ወይ? ነገስ ጳጉሜ 5 እንዴት ነው? ከነገ ወዲያስ ጳጉሜ 6 እንዴት ነው? ያ ነው አይደለም ወሳኙ ነገር? ምክንያቱም እሱ ላይ የምናመጣቸው ለውጦች ናቸው። እሱ ላይ መንሰራቸው ስራዎች ናቸው። አንዳንድ ሰው ለአዲስ አመት ስላቀደ ብቻ አዲስ አመት ላይ ፍንትው ያለ ህይወት ይጣበቃል ነው? አው ለአዲስ አመት ታቀዳለ ለአዲስ አመት ታቀጃለሽ ግን መተግበሩን መፈጸሙን ማከናወኑን ዛሬና አሁን ይጀምራል ዛሬና አሁን ያልተጀመረ ማከናወን ዛሬና አሁን ያልተጀመረ የስኬት ጉዞ ዛሬና አሁን ያልተጀመረ የለውጥ ጎዳና ዛሬና አሁን ያልተጀመረ የህይወት መስመር ነገ ይኖራል ብሎ ማሰብ ምን አላችሁኝ ቀደም እ ኢንሳኒቲ ስለዚህ አሁን ላይ ቆም ብለን 2015ን እየለቀቅነው 2016ን ደግሞ ልንይዘው ባሰብነበት በአሁኑ ሰዓት ላይ ቆም ብለን እናስበው ከትላንትናዬ የተለየ ምን ያከናወንኩ ነው ግለግምገማ ማድረግም የሚያስፈልገን ይሄ ነው በተለይ አራት ነጥቦች ላይ ግለግምገማ እንድናደርግ ይፈልጋል አራት ነጥቦች የመጀመሪያው አስተሳሰባችን ላይ ባስተሳሰቤ እንዴት ነኝ ተመልከቱ ግለግምገማ የምትለዋን ሐሳብ ሳመጣ ብዙዎቻችን ተማሪዎች ሁነን ትምርት ቤት መምህራኖች ቀይ ስክሪፕቶ ይዘው ገምግመውናል አይደለ? እስቲ መምህር ያልገመግመው ፈተና ያልተፈተነ እ? በፈተና እንደው ሁሉንም ደፍኖ የሚያቃለ ሁሉንም ከአንደኛ ክፍል እስከ 12ኛ ክፍል ከዛም ዩኒቨርሲቲ የለማ ስተቶች ነበሩብን ክፍተቶች ነበሩብን አይደለ? ነገር ግን አንደኛ ወተናል ሁለተኛ ወተናል መጨረሻም ወተናል መሃልም ወተናል ደግመናል ዘለናል ፈናል ወዘተረፈ ለምን ሪላቲቭሊ ከሌሎች አንጻር ስለሆነ ግምገማ ከምን ጋር አልኩኝ ከሌሎች አንጻር ከሌሎች አንጻር ነው መምራኖች በልጅነታችን ትምርት ቤት ሆነን ከልጅነት እስከ ዕውቀት ዩኒቨርሲቲም እስከ ደረስን ድረስ የተገመገምነው ቤት ወላጆቻችን ይገመግሙናል አይደለ ይሄ ልጅ ተበላሽ ይቺ ልጅ ጥሩ ባህሪ ያመጣች ነው ተብለን ቤት ወላጆች ይገመግሙናል ሰፈር ውስጥ ጓደኞች ጎረቤቶች ዘመድ አዝማድ ወዳጆች ይገመግሙናል ስራ ቦታ የምንውል ሰዎች ስራ ቦታ የስራ ባልደረቦቻችን አለቆቻችን ይገመግሙናል አንዳንድ የቆም ብለን ራሳችንንስ መገምገም የለብንም እ? ይሄንን ሁሉ ፍቃድ ሰጠ መምህራኖችም ወላጆችም አይገመግሙን ይያልኩ አይደለም ጎረቤትም ጓደኛም አለቃም እየገመገመን አንዳንድ የቆም ብሎ ራስን መገምገም ሳይያስፈልግም ራስን ግን መገምገም የሚያስፈልገው ቀይ ስክሪፕቶ ይዘን ከሌሎች ጋር ለመወዳደር ሳይሆን ራስን ከትላንት ማንነታችን አንጻር ለማወዳደር ትላንት የነበርንበትን አስተውሰን ዛሬ ደረስንበትን አውቀን ተገንዝበን ነገ የምንሄድበትን የምንደርስበትን ደግሞ እንድንረዳው እንድንገነዘበው እንድናውቀው ስለሚያስፈልግ እንጂ ውድድሩ ፍክክሩ ከሌሎች ጋር ለመሆን ያለበት ተመልከቱ አንድ ታሪክ ልንገራችሁ በአንድ ወቅት አንድ ሁለት ጓደኛ ማቾች በጫካው ጉዞ ያደረጉ ያለ የራቡ ነበር ከፊታቸው ገጭላል ምን አልኩኝ ምን
كزي أو تاجو يرابو نبر كفي تاجو قتشنا سو كقادنيو تشوست عندنياو بركة كيلنا جامعو ماسر جمرة من مارك جمرة جامعو ماسر هي نيو قادنيو يسوع كمل أهون أنت روتة نبر كارميل تيرنو من أسبانو كان نيسانا ويس هاي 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 ليبي تنو لكيلن هاي لين أي نبلا نو متاسو من دنو نبراون لد كادمنو سيلو أني روتة نبرو نار لم مقدم فلقو روتة أنت كقدمك I'm fine. Abzanyo chachin, kalu kalu no. Abzanyo chachin, root ane makadam min fellego. Kadam makale ne min koma. Gora bi chachin yallo so. Guadeng yachinen, yesra bal dera bachinen, wandem machinen, nehe chachinen. Kadam na chobo huna nagar, alag. Kasta wosachu, yezari asram skan or yon andor bafit. Sla change zime draklamet chand sultan asat. يلي جنت عند مزمراتنا نستاو شيء نبر من دنا برا ينبرا شو تستاو سالك شو إلينات إنشل إلينات إنشل ميلو مزمر تستاو سالك شو بإلينات إنشل مزمرست لا من دنا وت إنشل يتنياشو مكنياتهم يت إنشل فربزوا من نبر إلين مقدم زميني تإلين عندك قدم أشات من عليك لا يإلي فربز من نبر مش أرس مدرس نبر مانش الرسا مان در رسا أياشو مفوق أكتر مياسف اللجو كتلان تاچن كراس تاچن نوسنن مكنياتو علامات تاچن نيا مانش الرس مدرس مساقات سلونا مدرس مساقات كون علامات تاچن دعمو كليلو تجارا دلنا فوق كراچن تلان تيتنا بركو زاري تني نجيت مدرس فلجال تلان زاري نجا اندو مني من اللالو مسلاچو نيا يسولو جوج هو تاچن يتسافو بنزي سوس بيجيزي كامروچن تلانت زاري نجا كتلانت تزتاو كنجا تسفاو عواتنا متتن زاري لاي منا كنا ونونا من تجبرو سكيت عم يرجعنا سكيت يملوك على براسو من مالتهم مسكات مالت هرلا من انسكا كتلانت تمارنون لنجا من الناس بون زاري بمعكنا وناتشن بمتجبراتشن بمفتس ما تشنوس مسكات ترو ديفينيشن هر سكيت مالت مسكات منين نسكا؟ كتلانتي تمارنون؟ كتلانت ود كتاتشن؟ كتلانت فاتاتشن؟ كتلانت ستاتشن؟ كتلانت ود أورورو تاتشن؟ كتلانت يو تاتشن؟ يتمارنون؟ لنجا ندرس بتعلن نهون وعلن الناس ساقو علن يني يهون على بلني من الناس سبون زاري لاي بمكناون بمفزم بمجمر مسكات سكت. So إهنر يجزيك أمر دموس النادر كتلانت لما مار قوم بلو راسن مجمجم يسفلك. كتلانتو مماري مفلق سو تلانتون زور بلو ملس بلو مايت مغمغم يسفلق جنيا مالت دمو تلانت لاي ولاي مكو ايت مالت هارل تازباتشو هالان دان سوچ سلي تلانتنا چوچا ياسو مينور سوچ بنياغيزي كرر ميلو سوچ دورو كرر ايلو آنسل تانا بي بنياغيزي كرر هارل فيلم ستولاتش بنياغيزي كرر زف بنياغيزي كرر پولتيكا بنياغيزي كرر روچا بنيا گيزي قرر ميلو سوچ كله نا چگر ستلواچ بنيا گيزي قرر ايلو مسل سوال سوال ايلو دينگاي رورا بنيا گيزي قرر يلو يونال اني هاو گن للاچو يفلكوت نگر سلتلانتناچو بچا ياسبو يتلانت كفتاچون ياسبو تلانت ينبراچون ينسو ماننت ياسبو زارياچون مياطو بتام بزو سوچا زارياچون اينورو تلانت زاري نگ سلاچو واناننا امپورتنتو زارينا زارينا أهون نو سمونو ندوم عندي راديو برنامج لاي عند برنامج نبرينا ذا برنامج لاي سنة وراي نبرون عند سبلن غراشو أديس أديس أمت سنن أديس يهونو أمتونو أديس يهونو أمتونو أديس يهونو كانونو ويس كسباتو عند مصحف الله مصحف ما ببلا متود بسويش the power of moment تلال تابيهت مثلاً تابيهتنا I forgot وند ما ماشوش نعروش ناتشو ولا تيس عفوت The power of moment. قدم سول سلا ديزني سيارانا برا رلا. بتأم بق بتأم بهو تاچو ما ترسوت عن بتأم دس يميل مزنانيا بوتا يهيدا تشو سوتش تيجا تشو ناتو. بتأم دس يميل بوتا مزنانيا بوتا يهيدا تشو متاعكو. إذا بيوست ديزني على لكو إذا بيوست دس يميل مزنانيا بوتا هيدنال بق ميموري وعلن متلو سوتش. يقول بقى نا يكرر شو تجن ميت مجمع على بقى شو وين توتو يدو وين كرشتيدو ها
እነዚህ አሁን እጃችሁን ያወጣችሁ ሰዎች ቀኑን ሙሉ ዛ ስትዝናኑ ቆይታችሁ ሊሆን ይችላል አይደለ ቀኑን ሙሉ ስትዝናኑ የዋላችሁበት ለምሳሌ የዛሬ 3 ወርን በለውና ጊዜ ቀኑን ሙሉ የተዝናናችሁትን ታስታውሱታላችሁ እንዴ የተወሰኑ ቅጽበቶችን ነው የምታስታውሱት አይደለ ቅጽበቶች ናቸው ባይ ዘ ዌይ ስኬታማ የሚያደርገን ህይወታችንንም የሚለውጥልን ቅጽበቱ ላይ ያለው ፓወር ነው ለምን ውሳኔ ምን ወስደው ኢንስታንትሊ ቅጽበቱ ላይ ስለሆነ ውሳኔዎች የሚወሰኑት ቅጽበት ላይ ስለሆነ So, አሁንና ዛሬ በተለይ ደግሞ right now ቅጽበቷ በጣም important ነች። ንገን አሁን ላይ ለምወስነው ውሳኔ ከትላንት የተማርኩት ነገ ደግሞ መሆን የምፈልገው በጣም important ናቸው። So, አሁን ላይ ለምወስነው ውሳኔ ዞር መለስ ብዬ ትላንትን ሳስብ እዛው ከቀረው ዛሬ ያመልጠኛል። አሁን ያመልጠኛል ቅጽበቱን አጠዋለሁ። የቅጽበቱ power እኔ ጋር ይሆንም ማለት ነው። አያችሁ? ቀደም ያልኳችሁ ሰዎች መለስ ብለው የትላንትናቸውን ሲያዩ በጎ በጎ ከፍታው ስኬቱ መልካምነቱ ይታያቸውና በሱ ፋንታሲ ውስጥ ይቆያሉ። ስለዚህም ዛሬ ሳይወስኑ ሳይጀምሩ ሳይከናውኑ ሳይፈጽሙ ይቀራሉ። ደግሞ ሌሎች ሰዎችን ታዝባችሁ ከሆነ ስለ ነጋቸው ያላቸው ምኞት ዛሬያቸውን ሽባ ያደርጋቸዋል። ትን ሆናለሁ ትን አደርጋለሁ ይሄማ የኔ ነው ይሳካልኛል ምናምን ይላል ግን ምንም የሚፈጽመው ነገር የለም ብዙ ሰው እንደዛ ነው አይደለ ስለመጪው በጣም አብዝተን አይኑረን ይያልኩ አይደለም ፖዚቲቭ የሆነ ነገርን ስለመጪው ማሰባችን ጥሩ ነው ነገር ግን ስለመጪው በጣም አብዝተን ፖዚቲቭ የሆነ ነገር በማሰብ ውስጥ ዛሬንና አሁንን እንዳናጠው ደሞ ሰጋለሁ ሶ ሁለቱን መሰካት ያስፈልጋል ትክክለኛውን ዛሬና አሁን መጀመር ማከናወን መፈጸም ያስፈልጋል ምክንያቱም ቀደም ያልኳችሁኛ ተስፈኞች ነን ስላችሁ ተስፋ ብቻውን ዋጋቢስ ነው ተስፋ በመጀመር ውስጥ ተስፋ በመቀጠል ውስጥ ተስፋ በመትጋት ውስጥ ተስፋ በመጽናት ውስጥ ተስፋ በመጨረስ ውስጥ ነው ያለው ተስፋ በውጣ ውረድ ውስጥ ነው ያለው እንጂ ተስፋ ዝም ብሎ ስላደረገ ብቻ የተስፋ ዳቦ ያላ ተስፈኝነታችን በመተግበር ውስጥ በመፈጸም ውስጥ በማከናወን ውስጥ መምጣት አለበት ስለዚህ ምን እንገምግም አይደለም አንደኛ አስተሳሰባችን መለስ ብለን የትላንቱን እናያለን ምን አይነት አስተሳሰብ ነበር ፈተናዎች ቀድም አሁን ስለ ነጻነት ያወራን ነበር አልሰለ ፈተናዎች በህይወቴ ውስጥ ሲመጡ ቻሌንጆች በህይወቴ ውስጥ ሲመጡ ችግሮች በህይወቴ ውስጥ ሲመጡ ውጣውረዶች በህይወቴ ውስጥ ሲመጡ በምን አይነት አስተሳሰብ ነው መቀበላቸው ምክንያቱም ሳይንሱ እንደሚለው እኛ ሰዎች ህይወታችንን የምንኖረው 10% በእኛ ላይ በተፈጠሩ ነገሮች 90% ለነሱ በሚኖረን ግብረ መልስ ነው ግብረ መልሳችን ደግሞ የሚነሳው ከምናችን ነው ከአስተሳሰባችን ከአመለካከታችን አሁንም ሰሞኑን ያወራሁትን አንድ ሐሳብ ማንሳት ፈልጋለሁ ዓለም ላይ 3 አይነት ሰዎች አሉ ይባላል የሚያማርሩ ሰዎች አማራሪ ሰዎች ከዛ ደግሞ እሳት የሚያጠፉ ሰዎች እንደዚሁም ደግሞ ኦፖርቹኒቲ ሲከርስ ምንላቸው ደግሞ መልካም እድልን መፍጠር የሚችሉ ሰዎች አሉ ይባላል የሚያማርሩት ሰዎች ሲነጋም ያማርራሉ ሲመሽም ያማርራሉ ዝናብም ሆኖ ያማርራሉ አጋጥሞቸው አቅም ጭቃ ሆነ እኮ ከተማው እንዴት ብሎ መልበስ አይቻል መውጣት አይቻል መግባት አይቻል የሚሉ ሰዎች ፀሐይ ሲሆን ውይ ፀሐይ ተቃጠልን የሚሉ ሰዎች የሚያማርሩ ሰዎች በሁሉም የህይወታቸው ውስጥ መልካሙን መጣ የከፋውም ነገር መጣ የሚያማርሩ ሰዎች አሉ ደግሞ እነዚህኞቹ የእሳት አጥፊ የምንላቸው ደግሞ ሰዎች ምንድነው ተኝተው ነው ያንቀላፋሉ ይተኛሉ ነገር ግን ፈተና ልክ ህይወታቸው ውስጥ ሲመጣ አፈራቸውን አራግፈው የሚነሱ የሚነቁ የሚነቃቁ እነሱ እንዲበረቱ እነሱ እንዲነቁ እነሱ መልካም እንዲሆኑ የሆነ ነገር እንዲለውጡና እንዲቀይሩ የግድ ምንም ይፈልጉ የሆነ ችግር እንዲመጣ ፈታቸው ውስጥ ያስፈልጉ አጋጥማቸው ያቀም እንደዚህ አይነት ሰዎች እንደውም ብዙ ጊዜ በመንድነው በቡና በድንችና በእንቁላል ይመስላሉ እንደዚህ አይነት ሰዎች አይደል ችግሩ ሲመጣ የሚጠነክሩ እንደ እንቁላሉ ችግር በሌለው ወቅት ብጥሏቸው ስብር ቢሉ እሳቱ የፈላው ውሃ ሲመጣ ግን ችግሩ ሲመጣ ግን ያኔ ግን ጠንከር የሚሉ ሰዎች በጣም ብዙ ሰዎች እናቃለሁ ወላጆቻቸው ሲሞቱ በጣም ጎበዝ ተማሪዎች የሆኑ ሰዎች እናቃለሁ
هو تاچوست هونه چگر سيمتا بزنس اچو سيكسر بتعام انقلفام ينبرو اطفي ينبرو منم سله نغا منم مياسب دنتا بيس ينبرو سوت سيقيرو ايچالو ني بهيوتي انكو بزوريا يبالو سوت انديا يالوت دمو سات اطفيوچ نال سات يا سات ادغا مندنو ميسراو سينسا نو ارا وي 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 يالو ميدوا ساينسا ايدما اندا دي ديونال منغد ميزغا فلزا ليون تشاش لملس ثلاثهنيوچو دمو اوبورتونيتي سكرس منلاچو መልካም እድልን ማየት የሚችሉ በፈተናውም ውስጥ በመልካም እድሉም ውስጥ መልካም እድልን ማየት የሚችሉ ሰዎች አሉ። ጥሩ ኤግዛምፕል ኮቪድ። ኮቪድ በመጣው ወቅት በጣም ብዙ ሰዎች ከስረዋል። ድርጅታቸው ተዘግቷል። ተቸግረዋል። በዛው ልክ ደግሞ ኮቪድ በመጣው በመምጣቱ ምክንያት ሚሊየነር ቢሊየነር የሆኑ ሰዎች አሉ። ኮቪድ ኮቪድ። አያችሁት? ኦፖርቹኒቲውን አሁን እኛ አስተሳሰባችንን ማስተካከል የሚያስፈልገን ከውጭ ያለውን ነገር መቀየር አንችልም መቆጣጠር የምንችለው ውጭ የተፈጠረውን ነገር የምናይበትን የምንቀበልበትን ለዛ የሚኖረንን ሪአክሽንና ሪስፖንሳችንን ነው ማስተካከል የምንችለው በጣም አብዛኞቻችን አብዝተን ከውጭ የሚፈጠረውን ለመቀየር ነው የምንታገለው በጣም ብዙ ሰው እኔ ታዝቢያለሁኝ በዙሪያዬ ጎረቤቶቼ ቤተሰቦቼ ጓደኞቼ የሥራ ባልደረቦቼ ማቃቸው በጣም ብዙ ሰዎች ክላይንቶቼን ጨምሮ አጥብቀው የሚታገሉት የሚለፉት ውጭ ያለውን ነገር ለመቀየር ነው ኢኮኖሚውን ለመቀየር ፖለቲካውን ለመቀየር አየር ንብረቱን ለመቀየር በጣም ብዙ ሰው ይታገላል እሱን ተውና መጀመሪያ ስለዛ ያለንን አረዳድ መቀየር አስተሳሰብና አመለካከታችንን ማስተካከል ያስፈልገናል ግለ ግምገማ እናድርግ አስተሳሰባችንን እንይስን ቆም ብለን ትላንት ከትላንት ወዲያ በነበረኝ አስተሳሰብ ባለኝ አመለካከት አሁን ያለሁበት ደረጃ ደርሻለሁ አሁን ባለሁበት ደረጃ ምን ያህል ደስተኛ ነኝ ምን ያህል ሳትስፋይድ ነኝ ከዚህ በኋላስ ምን አይነት አስተሳሰብን በኔ ህይወት ውስጥ ላመጣ ምን አይነት አመለካከትን የኔ የህይወቴ አካል ላደርግ ፈልጋለሁ ምክንያቱም ያ የህይወቴ አካል ማድረገው አስተሳሰብና አመለካከቴ ህይወቴን እንደሚቀይረው ስለማመን ነምበር 1 ሁለተኛው ባህሪ ምን አልኩኝ ባህሪ አብዛኞቻችን ስለ ባህሪያችን እንዲገመግሙን ምን ፈልገው ጓደኞች የፍቅር አጋሮች የተዳር አጋሮች ወይ ወላጆች እንጂ ራሳችን አይደለም ባህሪዎቻችንን እናቃቸዋለን ምክንያቱም ብዙዎቻችን እዚች ዓለም ላይ ስንኖር ብቻችንን አንኖርም እንኳን እንኳን ደስ ያላችሁ 8 ገብተናል አሁን 8 ቢሊዮን ገብተናል ኢትዮጵያ ውስጥ 120 ሚሊዮን ህዝብ አለ ከዛ በላይ ባንድም ሆነ በሌላ መንገድ ከሌሎች ጋር በመስተጋብር ነው የምንኖረው ባንድም ሆነ በሌላ መንገድ ከሌሎች ጋር አብረን ነው የምንኖረው በሰጥቶ መቀበል ውስጥ ነው የምንኖረው ብቻውን የሚኖር ሰው የለም በዚህ መስተጋብር ውስጥ በዚህ ሪሌሽንሺፕ ውስጥ በዚህ የህይወት ትራንዛክሽን ውስጥ ደግሞ ባህሪያችን በጣም ኢምፖርታንት ሮል ይጫወታል እኔም ማቃቸው ሰዎች አሉ ለጋሶች ናቸው ኪሳቸው ያለውን ነገር ለሌሎች ይሰጣሉ ግን አይመሰገኑ ለምን አሰጣጥም እኮ አለው መንገድ አሰጣጥም አለው መንገድ እየረዳቹ ሚረግም ሰው ነው ያቃለው ሚረግም ሰው አቃለው ማለት የተሳደበ የሚሰጥ ሰው አጋጥቷቸው አቃለ ብዙ ሀብታሞች እኮ በዚህ ይታማሉ አይደለ ገዘብ ሲያ እንደውም እኮ ኢትዮጵያውያኖች ጥሎብን ሀብትን ምንጠላበት አንደኛው ምክንያት ሀብታሞች ባህሪያቸው ልክ ስላልሆነ ነው ተብሎ ስለሚታሰብ ብዙ ሀብታሞች ለልጆቻቸው አይሆኑ ብዙ ሀብታሞች ለፍቅር አጋሮቻቸው ለተዳር አጋሮቻቸው አይሆኑ ለቤተሰቦቻቸው አይሆኑ ለጎረቤቶቻቸው አይደርሱ እንዶም ሌላ ሰው ነው የሚበላባቸው ይባላል ለምን ባህሪ ስኬታማ መሆን የፈለገ ሰው ባንድም ሆነ በሌላ መንገድ ከሌሎች ጋር አብሮ ሊሰራ ይገባል እሱ የገባውን የተረዳውን የተገነዘበውን ነገር ለሌሎች አሳልፎ ሰጥቶ ከሌሎች ጋር ኢንኮርፖሬት አድርጎ ተገምዶ ነው መስራት የሚችለው ብቻውን ጸንቶ እኔ እንዳያውቁት ምናምን አይሄድም ያ ስኬታማ ያረገም ቅርብ ነው ርቀቱ የምንጓዘው ርቀት እንዶም አፍሪካውያኖች ምን ይላሉ ቶሎ መድረስ ከፈለክ ብቻህን ተጓዝ ረጅም ርቀት መጓዝ ከፈለክ ግን ከሰዎች ጋር ተጓዝ ይላል አሁንኛ ብቻችንን መጓዝ ምን ፈልክ ሆነ እዚች ወደፍነች ከሌሎች ጋር ግን
ليانن حساب لما قبل حساب لما استاتن بحري فلقا عون تملكتوني هون هنني مسألة حساب يجمعت شيء ناندال فاچو من عم بلاچو قم ماشو تاچو هم سلك من عم يلاچو توتو نبر أرلا بحري فلقا سمايل ما درك شو غرم سيمة أفقك قبله من قبل ناو أنا درجو كن مموكر أدار دي حساب وتشي لما قبل راسن كفت ما درك أدار دي سوتش قار لما تواوك أدار دي سنجارو تشي لما موكر راسن كفت ما درك بزوج تاتشين زغنن بتقام يهونا بوكس وستنا تملكتو لكس النولد منم نغير يلن منبر ارلا كن فريم تسطن سنوط سم تسطن ارلا زر تسطن زيغنت تسطن اهون دمو ناشونال اي دي قطر يسطنال منامن كذا يهونش بوكس وستن غبالن كذاچ بوكس موطات انفلغم ياتشين بوكس نو كومفورت زون ادرغنات يالنو ياتشن بوكس موت أتسكال تشالن كزاج بوكس موت أتسكال تشالن درس بهو تاتشن وست يمن فلقو لوت أي متى ككونفورت زون موت أت ككونفورت زون سنوتا يمي سمانن ديسكونفورت دعمو ململ ياس فلقنا ديسكونفورتون ململ علبن كونا كونفورت زون سنوتا يمي سمانن علما مجد لين بتشني كبر مكنياتهم نيندو من اللالو مسلاجو አሁን ዘር ሲዘራ አፈር ውስጥ ነው የሚቀበረው አይደለ? ከሚበላውም እኮ ያንሳል ይበሰብሳል ግመበስበሱ ምን ለመሆን ለመብቀል አንዳንድ ጊዜ በህይወታችን ውስጥ የሚመጡት ውጣ ወረዶች ፈተናዎች መከራዎች ቻሌንጆች ተግዳሮቶች ሊያበቅሉን ወይስ ሊያበሰብሱን መጠየቅ ያስፈልጋል አንዳንድ ፈተናዎች የሚመጡት ሊያበቅሉን ነው ነገር ግን እኛ ምን ንቀበለበት መንገድ ትክክል ካልሆነ أنا بقول الزاج اللي ما أستونن كافر وسر أفر وست كمدر سر هونن بالله نبت ساعات بقيه لليلو تشم تعرف بقيه شيء واليو تشم مينوري شيء استيت وتشم مينوري لشيء سو تشم تعرف سو مهوني تشل على لوبلو إن سن نامن ما بقول من تشلو تصفى مينورا عندهم إهنيون ما بقول إن سن ناسب كيف كون فرت زون موت أت على ما ما شت إن سن ناسب قد باندي هون على ماله تعرف አብዛኞቻችን ለምንድነው እኔ እንደውም አንድ ሰሞኑን የተለያየ ቴሌቪዥን ጣቢያዎችም ሬዲዮዎችም እናምን ያው እቺ አዲስ አመት ስትመጣ ግምገማ እቅድ እናምን ይያሉ ይጣራሉና ምን ለምንድነው ምን ተፈጥሮብን ነው በየሳስብ አንድ የተረዳሁት ነገር ብዙዎቻችን እቅዶች እናቀዳል ሚገራርም ዓለምን የሚቀይሩ ሐሳቦች አሉ ግን ሐሳቡ እንዲፈጸም ምን ፈልገው መስከረም አለ ብልክ መስከረም አንድ ላይ ያ ነገር እንዲመጣ እንፈልጋለን ጊዜ ልንሰጠው ልናጠጣው ልንኮተኩተው ልንንከባከበው ፍቃደኞች አይደለን መስከረም አንድ እንዲሆን ነው እንፈልጋለን ልክ ጳጉሜ ላይ እናቀዳለን መስከረም አንድ እንጠብቀዋለን እሱ ብቻ አይደለም ደግሞ ወረት አለብን ወረት አዲስ አመት ሲመጣ ያለብን ወረት እኮ ወረት ነው እንዴ ጳጉሜ ላይ ሰው ሁሉ ቀዳለው አጀንዳ በጣም ነው የሚገዛው ጳጉሜ ላይ ሰው ሁሉ አጀንዳ አሁን ያው በቃ አጀንዳ በጣም ነው የሚገዛው ይሄ ኖት መጻፊ አፕሊኬሽንም በጣም ነው የሚወርደው ከዛስ ለወራት መስከረም አንድ እንጀምራለን ጳጉሜ ያቀድ ነው ግን ምን ይፈልጋል መስከረም 2ም 3ም 4ም መስከረም 15ም 16ም ጥርም ሰኔም ሐምሌም ነሐሴም መቀጠል ያስፈልገናል እንደዛስ ካልሆነ ድረስ የምናስበው ነገር አይለወጥም ገና ለገና ስላሰብን ብቻ መስከረም አንድ ይመጣል ማለት አይደል በሐሳብና በውጤት መካከል ያለው እኮ መሃል ላይ ያለው ደንቃራው እኮ አክሽን መተግበር ነው ያ መተግበር ማከናወን ደግሞ ጊዜ ይፈልጋል እንደውም አንድ የ the chinese bamboo tree ይሉታል የቻይኒዝ bamboo tree ይባላል ልክ እኛ አሁን ምናስባቸው ሐሳቦቻችን ልክ እንደ chinese bamboo tree ማሰብ አለብን ሸምበቆ አይደለም ምን ተክለው chinese bamboo tree chinese bamboo tree ምን መሰላችሁ ቀርከሃ ማለት ነው ይሄ ቀርከሃ 5 አመት ልታጠጡት ይገባል ከዘራችሁት በኋላ 5 አመት መንከባከብ ይፈልጋል መጠጣት በደንብ አፈሩን መንከባከብ ውሃ ማጠጣት ፍግ ማድረግ ምናምን ይፈልጋል አንድ ቀን ሁለት ቀን ተሳስተታችሁ ብትዘሉትና ብትተውት ይበላሻል አይበቅም ነገር ግን ልክ በ5 አመቱ በ6 ሳምንት ውስጥ በጣም ረጅም የሆነ የቀርከሃ ተክል ይሆናል አሁን ቀርከሃው የበቀለው በ5 አመት ነው በ6 ሳምንት በ5 አመት አይደል በ5 አመት ከ6 ሳምንት 6 ሳምንት አላት አያችሁ እኛም ምናስባቸው ስኬቶች ምንፈልጋቸው ወጥናቸው ነገሮች
لك أمست عمتم عصر عمتم رجم على جزي من كباك بيفلق ميتاجينا قرينا سو كمان يركنو اللي لا تشتغل من يسرانو بس سو جيمي هيدنا عون يسمونه أنا عون على جيمي هيدنا جمرة لا كذا من دينو ميركو مستوات قايدنا أنتيت أرلا يهونة جزين ياهل من كباك يفلق يهونة على جزين بدم متقاتي يفلق So, أستاذنا بحرياتين لاي مسراتي أسفلغانا للاينيو نكاك چوالون relationship-pachin relationship-pachin انه مغمغم يسفلغانا يفكر آگار کالا چو كوچ بلو مغمغم يسفلغانا اندهت نو قواتن ينتا چو رأي يالن وي اندو زم بلو اندو I know how this saling I know how this saling بچانا ويس آلن اند ميادرگان اند نگر آلن وي رأي ألان وي كلاً إنديت رأي أشن سيد النادرك إنديت كوميونيكيت النادرك إنديت تشالنجوش بعثنا أوش ما كراوش بهو تأشن استسيمتو إنديت النجافات أشوا كسك زاريس إنديت نو يتجافات ناتشو نبرو ليلا ودغموت إن النت أشنند يتجبارو تأشنند عفز أس أما أشنند قبي أشنند وش إن قبي أشنند عمنات في نبركوي أمنا أنت نيا سالفكوت، أمنا لا يبت أم جذب أتفانم بره، أمنا لا يجذب زم بياس كتر، أهون عند عند سو، دي أمنا ما بتام كوت أبينا بركم أنا ليش كوت أبكم أنا أدرك بتم تيجي، أرلا؟ أمنا يكوت تبى سو، من أم كالسر رابط، زند روسلم يكوت تبال، ميكاتلو أمد سلم يكوت تبال، أرلا؟ مل سر رابط نيا سب، مني يسر راونو، راسي لا ينفستي يادر ركنو وعي، جيزاتك كاك أمين ديتنا، جيزين باغبابونو وعي متكامو. بزوج تاچن زمن تكوترو زمن سيلف من نراساو نغر ايهنو غيزي يشاغرال غيزي يالفال بزي غيزي مالف است دمو انيا وان ستيب كلوزر ودا من يتتغان ودا چاو چاو التراو سو من يا اون اني بتام انداندي اني ميغرمي نغر انداندي سو تازباچو كونه اند 2000 عمت منامن يالو نو ميسلو ادنيو نا عند 300 عامت من لازم بيه ستين منام بيه عند 700 عامت سيقري منام سيريسون يي لايفين نورالو يو نيفر نو تلانتن اسالفنوال بوازا فزازا زاريس بنزلالتناتاچن ياطانو نو وي سو ذات نغه دغمو ميانغبغبن قچت است اندانغبا سو غيزي اتقاقماچن سنل تلانتين انديت اسالفكوت زارين ملارغبت اسبي يالو ينهي سيمتا من ارغوالو كمت كمت ارلا مكنياتو تازباچو كونهكو اهون يدبراچو قن وي يتبساچاچو قن وي يكفاچو قن غيزو يهدا يا 24 ساعه 24 ساعه نو غن نكنك قايلما بتام دستنيا يوناچو قن يونه بتام يونه بقى بتام ياسدست يونه سرا سرتاچو منام دقا وي لمسرات اسباچو بونه ساعات غيزو هارا ساتو چمرو فاست فورورد تدرگو نو دي ارلا تنيانم تنسانم سرانبتم مال سرانبتم گيزيو ميدو اي قرم بگيزيو لاي گن يمناگ يمناگنيو واليو نو امپورتنت ميونو ارلا سو بتلانتو من سراوبت بزاريو من يسراوبت نو بنگوس من لسرابت اسبوالو كتسبت يتلانت الفو كتلانت انيا جل الناس گبا يمنچلو اندنا اند نگر تمهرتون، experienceون. یه نگو یه نیاله مونو ما رگا گچای لرن من دالا چو تمنه تنها تصفانه لرن. از وقتی تایو دالا چو سبات، از وقتی سبات یه نانتن. تنگ رو نیان. ساباتن تایو دالا چو کذا وحالا نمالا که. I'm just kidding. گن آندی نگر گت اینجا مون چل لرن. زاری نهون، تساتونال. من بلونال، تا سا تونال. تساتونال مالت من یاد رگ نبات، نو. يتساتاو سو يتساتاو نغر يميتقمبت منغر تايتو نو ميچمرلتم ميقنسبت ايماجين اون انيا اندو يونه اوديت ميادرغن عند ملاك بيوردنا استي اسكي اسكازاري يتتقمكبتن زاري ميتتقببتن ايچه كزي بوالا من يال ادمي اندمسطح نا اندمالسطح وسنالو بنل مندنو ميوطن ايماجين ارلا مندنو ميوطن مكنياتهم اهونم بقى نغر نو مناسبو مكنياتو قدم يالكواچو ذا باور اوف مومنت ميلو مصحف كاغنياچو لتانبوت مفلغو اينو بزوچاچن قصباتوان اننقاتالن ياچن مومنت اننقاتالن
بقدمنا باهون مكاكل بزو ليينت هايتاينا سو قصفتوان بمناقاچن مكنيات قصفتوا تدمرا كان اندمتسط كانو تدمرو سامنت اندميون سامنتو تدمرو ور اندميون ورو تدمرو دغمو عامت اندميون انزنقوال سو قصفتون ييناق قصفتون چيلا يالن عامتو يالقال انديت ني يالقو اري زندرو قنو مروط عامتو انديت نو ميروطو ارا لمن منلو لمن قصفتون اون سلالا قصبتاچنن اون ما درکسنج يمومنتو አለቃኛ ያስነው በሙመንቱ ላይ የምንወስናቸው ውሳኔዎቻችንን በሚገባ سنረዳቸው ከትላንታችን ተመረን ዛሬ ምን ማድረግ እንዳለብን سنናውቅ ትላንት የነበሩ ስህተቶች ትላንት የነበሩ ውድቀቶች ትላንት የነበሩ ጥፋቶች እኛን ሲሰሩ ምን ይባላል መስላችሁ ሰው ስህተት ይሰራል ስህተቱ ሰውን ይሰራዋል ስህተቶቻችን እኛን እንዲሰሩን ከፈቀድን ያ ማለት ገምግመን ውጤቱን በደም በህይወታችን ውስጥ ኢንኮርፖሬት ማድረግ ስንችል ያን ይመለውጥ ይችላል። ባንድ ወቅት ሌላ አንድ ታሪክ ልንገራችሁና ልውረድ። ባንድ ወቅት አንድ ነጋዴ በጫካ ውስጥ እየተጓዘ ያለ በቃ እንደንቁ ምታበራ እንደንቁ በቃ ምታበራ ምታብለጭልጭ እንደዋ ኩልል ያለች ወፍ ያያል። ጣም ታምራለች ደምንም ብሎ አድብቶ ይይዛታል። ወፋ ደሞ መናገር ትችላለች ሰውኛ ትችላለች ና ዋክል ቀቀኝ ከለቀቀኝ ሶስት ለህይወት የሚጠቅሙ ነገሮች እሰጣለሁ ልቀቀኝ ትለዋለች በጣም ይጓጓል ሳያት ቤቴውስ እጄችንማ ቀለ ልጆቼ ወይ ደሞ ምናምን ይያለ ያሰበ ነው ግድ የለህም ልቀቀኝ ሶስት ነገር እሰጣለሁ ስላለች ይጓጓል ነገር ግን ስትለቀኝ የመጀመር ልክ እንደለቀቀኝ የመጀመሪያውን ነግራለሁ ትንሽ ከፍ በየስበር ሁለተኛውን ነግራለሁ በጣም ከፍ ስል ደሞ ሶስተኛውን ነግራለሁ ይስማማል ይለቀታል ከዛ ትንሽ ከፍ ብላ እንደበረረች ምክር ነው ሶስቱንም እንሰጥ የመጀመሪያው ምክር ራስህን አትውቀስ በቃ የሆነው ሆኗል የተፈጠረው ተፈጥሯል ትላንት በወሰንከው ውሳኔ ትላንት ባደረከው ነገር ትላንት በተፈጠረው ነገር ራስህን እየወቀስክ ራስህን ዲግሬድ አታድርግ አትውቀስ ምን ማለቷ ነው ታቀኛለች ምናምን ይያለ ያሰበ ሁለተኛው ምክሬ ትለዋለች ነገር ሳታጣራ አትጓጓ አትወስን የሆነ ነገር ሳታጣራ አትመን ዝም ብለ ሰው ባደረገው ነገር የተነሳ አትመን ነገሩን በደንብ አድርገህ በግራ በቀኝ መርምር ትለዋለች የነንም አቋል ባል እንዴ ምን ይያለች ልጅ ለተፋተኛ ነኝ ምናምን ይያለስ ትንሽ ከፍ እንዳለች ሶስተኛውስ ምንድነው ሲላት ቆይ ከሶስተኛው በፊት ትላለች የሚገርም ነገር እንዳየህኝ ልዩ ወፍ ነኝ እንደኔ አይነት የወፍ ዘር አይተታቃለት ነው አልቻለኝ የሚገርም ነገር የወርቅ እንቁላል ነው የምትለው ትሽ ይላል ወይኔ ተበላው ቢዛት ኑሩ አንድ ሶስት እንቁላል ብትለልኝ የቤቴን ገዝቼ መሬቴን ገዝቼ ምናምን ይያለ ያስባል ወይኔና ይራሱን ይግረን ምን አይነት ማረባ ሰው ነኝ ጭንምዝ ደሙ ኩነቷን ነው እየተለየች ነች ምናምን ይያለ ያሰበ ከፍ ብላ መምራቸው ማለት ሶስተኛው እሺ ምክር ምንድነው ሶስተኛው ንገሪኝ መጀመሪያ መች ሁለቱን ተጠቅምከበት መጀመሪያው ምክር ራስህን አትውቀስ ይሄው ገና እንቁላል የወርቅ ነው የምትለው ስለህ ትሻልክ ሁለተኛው ምክር ከሪያሊቲ የራቀ ነገር ገና ለገና ሰው እንደው ስላለ ብቻ አትመን ብዬ ነበር ዓለም ላይ የወርቅ እንቁላል ምጥል ወፍ አይተታቃለ ወይ ሲባል ገና ደገና በተራት የሰማሁን እንዴት ሁነት ነው ብለታምናል ሁለቱንም ምክር አልተጠቀምከበት እሺ በቃ ይሁንልሽ ሶስተኛው ምክር ምንድነው ሲላል መጀመሪያ የተሰጠህን ምክር መጠቀም ሳትችል ሌላ አዲስ ምክር አትፈልግ መጀመሪያ የምታውቀው ንውቀት ሳትጠቀምበት ሌላ አዲስ ውቀት አትፈልግ እናም ዛሬ ለታላላቆቼ እንደ መልእክት ለታናናሾቼ ምክር እንደ ምክር እንዲሆንልኝ የምፈልገው ነገር እስካሁን ያውቃችሁትን ዕውቀት ሳትጠቀሙበት ሌላ ዕውቀት ፍለጋ አትሂዱ መልካም አዲስ አመት ይሁንላችሁ አመሰግናለሁ